ከኤርትራ ደጅ ብዙ ያተረፉት ሰው አሁን እንገጠማቸው ኩሩፊያይ ጋር ረዶ ጓድነት ኢትዮጵያና ኤርትራ ተመሳሳይ ባህል ተመሳሳይ ቋንቋ ተመሳሳይ የፊት ገጽታ ያላቸው ሁለት ጎረቤታማ ሀገራት ናቸው። እነዚህ ሁለት ጎረቤታሞች ሀገራት በተለያየ ዘመን የተለያየ ታሪክ ያላቸው ሀገራት ናቸው። በአንድ ወቅት ኤርትራና ኢትዮጵያ አቢሲኒያ ኤምፓየር በተሰኘው ግዛት ውስጥ አንድ ሀገር ሆነውም ነበር። በኋላም ኮሎኒያሊስቶች ወይም ቅኝ ገዢዎች ወደ አፍሪካ ሲስፋፉ ኤርትራ በጣሊያን ቅኝ ግዛት ስር ስትገባ ኢትዮጵያ ደግሞ ቅኝ ገዢዎችን በመፋለም ግዛቷን ለማስጠበቅ ችላለች። ኢትዮጵያ ከቅኝ ገዢዎች ራሷን ተከላክላ ስትቆይ ኢትዮጵያውያን የአቢሲኒያ ኤምፓየርን ማስቀጠል ከፈለጉና ወንድምና እህት ነን አንድ አገር ነን ብለን ካሰብን ለምን እስከ ቀይ ባህር ድረስ ቅኝ ገዢዎችን አልተፋለሙም? አንድ አገር ለመሆን ካሰቡ የሚል ጥያቄ ኤርትራውያን ይጠይቃሉ። ለዚህ ለኤርትራውያን ጥያቄ ኢትዮጵያውያን የሚሰጡት መልስም የተለያየ መልስ ሆኖ ይገኛል። ግማሹ ኤርትራ ውስጥ የከተመው የጣሊያን ጦር እጅግ ጠንካራ በመሆኑ ያን እስከ አፍንጫው ድረስ የታጠቀን ወታደራዊ ኃይል ገፍቶ ማባረር ይከብዳል የሚል መልስ ይሰጣሉ። ሌላኛው መልስ ደግሞ እንግሊዝ ከምዕራብ ኢትዮጵያ በኩል ወረራ እያካሄደች በመሆኑ ኢትዮጵያ እንዳትበታተን በማሰብ የተወሰነው የኢትዮጵያ ተዋጊ ኃይል ወደ ምዕራብ በመበተኑ ወደ ኤርትራ ዘልቆ ለመዋጋት አስቸጋሪ ስለሆነ ነው የጣሊያንን ጦር ማባረር ያልተቻለው የሚል መልስ ይሰጣል። ይህን የኢትዮጵያውያን የታሪክ አተያይ ኤርትራውያን አይቀበሉትም። ሁለቱ ሀገራት ግልጽ የሆነ የታሪክ አለመግባባት እንዳላቸውም ከላይ ከተጠቀሰው የታሪክ ምልከታ መረዳት ይቻላል። ጣሊያን ከኤርትራ ሲወጣም ኤርትራ ራሷን ችላ ሀገር ትሁን ወይስ ወደ ኢትዮጵያና ሱዳን ተከፋፍላ ትሰጥ ወይስ ሙሉ በሙሉ ከኢትዮጵያ ጋር ትዋሃድ የሚለውም ጥያቄ የወቅቱ የተባበሩት መንግስታት ድርጅት ዋና አጀንዳ ነበር። በዚህ ሰዓት እንግሊዝ የክርስትና ሃይማኖት የሚከተለው ደጋማው አካባቢ ወደ ኢትዮጵያ፣ የእስልምና ሃይማኖት የሚከተለው ቆላማው ክፍል ደግሞ ወደ ሱዳን ይካለል የሚል ጥያቄ አቅርባ ነበር። እንግሊዝ ይህን ጥያቄ ያቀረበችው ለስነ ልቦናና በመልክዓ ምድራዊ አቀማመጥ ደጋማው ለኢትዮጵያ ሕዝብ ስነ ልቦና ይቀርባል፣ ቆላማው ደግሞ ለሱዳን ሕዝብ ይቀርባል የሚል እምነት ስለነበራት ነው። ይህን የእንግሊዝ አቋም ግን ኢትዮጵያ በጽኑ ተቃወመችው። ኤርትራን የሚከፋፍል መርዘኛ ሀሳብ አልቀበልም፣ ኮሎኒያሊስቶች ናቸው የለያዩን እንጂ አንድ ነበርን፣ አንድ መሆን አለብን የሚል ጥያቄ ከኢትዮጵያ ለተባበሩት መንግስታት ድርጅት በማቅረብ በብርቱ ተከራክራለች። ይህ ብርቱ ጥያቄ የተነሳው በታዋቂው ዲፕሎማት በአክሊሉ ሀብተወልድ ነበር። ኢትዮጵያ ኤርትራ ወደ ኢትዮጵያ መመለስ አለባት የሚል ጥያቄ ስታቀርብ ታሪክ ሊደብቀው ያልቻለው አንድ እውነትም ነበር። ኤርትራውያን ኢትዮጵያ ወይም ሞት የተሰኘ መፈክር ይዘው አደባባይ ወጥተው ወደ እናት ሀገራችን ኢትዮጵያ እንመለስ የሚል ጥያቄ አቅርበው ነበር። ኤርትራውያን ይህን ጥያቄ አቅርቡ እንጂ እነ እንግሊዝ እነ ሶቪየት ህብረት ይህን አቋም አይቀበሉትም ነበር። ኤርትራ ሙሉ በሙሉ ለኢትዮጵያ መሰጠት የለባትም የሚል ጽኑ አቋም ነበራቸው። በሌላ በኩል ደግሞ ኤርትራ ራሷን ችላ ሀገር ትሁን በሚለው እምነት የላቸውም። ምክንያታቸው ደግሞ ሀገር ለመሆን ብቁ አትሆንም የሚል እምነት ስለነበራቸው ነው። በኋላ ላይ በአሜሪካ ምክር ሀሳብ አቅራቢነት ኤርትራ በፌዴሬሽን መልክ ከኢትዮጵያ ጋር እንድትዋሃድ የተባበሩት መንግስታት ድርጅት ወሰነ። ኤርትራ ከኢትዮጵያ ጋር ስትዋሃድ ኤርትራ የራሷ ህገ መንግስት ያላት ነበረች። ሆኖም ግን ለኤርትራ የራሷ የሆነ ህገ መንግስት በመዘጋጀቱ ምክንያት ንጉሠ ነገሥቱ ምቾት አልሰጣቸውም ነበር። በአንድ አገር ውስጥ ሁለት አይነት ህገ መንግስት ምን ያደርጋል የሚል ጥያቄ አቀረቡ። ይህ በፌዴሬሽን መልክ ወደ ኢትዮጵያ መቀላቀል መጀመሪያ አካባቢ ኤርትራውያንም አልተመቻቸውም ነበር። ይሄ ባዕድ ነገር ለኤርትራና ኢትዮጵያ አይበጅም እያሉ ነበር። በሂደት ግን የፌዴሬሽኑ ነገር ለኤርትራ ባለስልጣናት እየተመቻቸው መጣ። ፌዴሬሽን ምቾት የሰጣቸው ኤርትራውያን ንጉሱ ፌዴሬሽኑን አፍርሱልን የሚሉ ትወታ ሲያቀርቡ የንጉሱን ጥያቄ ባልሰማ እያለፉት ነበር። በኋላ ላይ ግን ንጉሱ ማንንም ሳያማክሩ ከተወሰኑ ኤርትራውያን ጋር በመነጋገር የኤርትራ ፌዴሬሽን እንዲፈርስ አደረጉ። ከዚህ ፌዴሬሽን በኋላ ነው ኢትዮጵያና ኤርትራውያን ፍጥጫ ወደፊት እየጎላ የመጣው። በተለይ የኤርትራ ተማሪዎች የኤርትራ ፌዴሬሽን መፍረሱ እያበሳጫቸው መጣ። በኋላ ላይ ኤርትራ የቅኝ ግዛት ጥያቄ ነው ያላት ወይስ የብሔር ጭቆና ነው ያላት በሚል የኤርትራ ተማሪዎች ምክክር ጀመሩ። ከዚህ ምክክር በኋላም የኤርትራ ተማሪዎች ኤርትራ የቅኝ ግዛት ጥያቄ ነው ያላት፣ ቅኝ ገዢዋም ኢትዮጵያ ናት ብለው ተስማሙ። የብሔር ጥያቄ ኤርትራ የላትም ብለው ደመደሙ። የኤርትራ ተማሪዎች ኢትዮጵያን ቅኝ ገዢ ናት ብለው ከፈረጇት በኋላ ኤርትራን ነፃ ለማድረግ ትግል ጀመሩ። ወሎ ደሴ ውስጥ ይማሩ የነበሩት ኢሳያስ አፈወርቂም
አማርኛ እርም ብለው ተውት። አማርኛ የሚያናግረኝ ሰው ጠላቴ ነው በማለት በአማርኛ መናገርን ትተው ነበር። የኤርትራ ነጻነት ተዋጊዎችም በአማርኛ ሲጻፍላቸው አማርኛ የኮሎኒያሊስት ቋንቋ ነው በማለት በአማርኛ ደብዳቤ ከኢህአፓና ከሌሎች ድርጅቶች ሲጻፍላቸው መልስ አይሰጡም ነበር። ኢትዮጵያውያኖችም በእንግሊዘኛና በፈረንሳይኛ ሲጻፍላችሁስ የኮሎኒያሊስት ወይም የቅኝ ገዢዎች ቋንቋ አይሆንም የሚል ጥያቄ ያነሱባቸው ነበር። በሰዓቱ ለዚህ ተንኳሽ ጥያቄ ኤርትራውያን መልስ ያጡለት ጉዳይ ነበር። እንዲህ እያሉ ኤርትራውያን ታጋዮች አስመራን በመቆጣጠር የኤርትራን ነጻነት ሲያውጁ ደርግን ይዋጋ የነበረውና የሻቢያ አጋር የነበረው ህወሓትም ወደ 4 ኪሎ በመምጣት አዲስ አበባን ተቆጣጠረ። ደርግን በጋራ በመዋጋት ከስልጣን ያስወገዱት ሻቢያና ህወሓት ወደ ጸብና ወደ ጦርነት ሲገቡ ብዙም አልቆዩም ነበር። በህወሓትና በሻቢያ ለመግባባት ምክንያት የ1990 ጦርነት ተቀስቅሶ በትንሹ 100,000 የሚሆን ሰው ሞቷል። ይህ ደም አፋሳሽ ጦርነት ከተካሄደ በኋላ ኤርትራና ኢትዮጵያ ሆድና ጀርባ እየሆኑ መጡ። ኤርትራ ኢትዮጵያ መንግስትን የሚቃወሙ ኃይሎችን በማገዝ ወታደራዊ ስልጠና እስከ መስጠት ደረሰች። ኢትዮጵያም በዓለም ላይ ያላትን የዲፕሎማሲ የበላይነት በመጠቀም ኤርትራ ከዓለም የተገለለች ሀገር እንድትሆንና ምዕራባውያን ማዕቀብ እንዲያዘንቡባት አድርጋለች። ከዚህ ከኢትዮ ኤርትራ ጦርነትና አለመግባባት በኋላ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ አዲስ ነገር ይዘው ብቅ አሉ። ጠቅላይ ሚኒስትር አብይ ወደ ስልጣን ከመምጣታቸው አብዝተው ስለ ኤርትራ ማውራቱን ተያያዙት። ኤርትራን በተደጋጋሚ ስሟን የሚያነሱት ጠቅላይ ሚኒስትር አብይ አህመድ ባድመ በአልጀር ስምምነት መሰረት ለኤርትራ ተሰጥቷል፣ ባድመን ወደ ኤርትራ መመለስ አለብን የሚል ይዘት ያለው ንግግር በመናገራቸው የዛላምበሳና የባድመ ተወላጆች የጠቅላይ ሚኒስትር አብይ አህመድን ንግግር በመቃወም ስንኖር ኢትዮጵያውያን ስንሞት ኢትዮጵያ እንሆናለን የሚለው ንግግር እኛን አያካትትም ወይ በማለት ጥያቄ አቅርበው ነበር። ጠቅላይ ሚኒስትሩ ግን የባድመና አካባቢውን ህዝብ ተቃውሞ ባልሰማ አልፈውት ነበር። ኤርትራም በጠቅላይ ሚኒስትር አብይ አህመድ ንግግር በመሳቧ በሯን ለኢትዮጵያ ገርበብ አድርጋ መክፈት ጀመረች። ጠቅላይ ሚኒስትሩም ገርበብ ተደርጎ በተከፈተው የኤርትራ በር በአግባቡ በመጠቀም አስመራ ድረስ በመሄድ የዓለምን ትኩረት ሳቡበት። በአዲስ የሥልጣን የጫጉላ ሽርሽር እየተዝናኑ የነበሩት ጠቅላይ ሚኒስትር አብይ አህመድም በኤርትራ ህዝብ ደማቅ አቀባበል ተደረገላቸው። ኢሳያስም ወደ አዲስ አበባ በመምጣት በኢትዮጵያ ህዝብ ደማቅ አቀባበል ተደረገላቸው። ኢሳያስ ከአዲስ አበባ እስከ ሐዋሳ ድረስ ከጠቅላይ ሚኒስትር አብይ አህመድ ጋር ሲገማሸሩበት ህዝቡ በፍቅር ሲቀበላቸው ነበር። የኤርትራም ህዝብ የኢትዮጵያም ህዝብ መሪዎቹን በንጹህ ልብ በቅንነት በፍቅር ተቀብሏቸዋል። ጥል እንኳንም ተወገደ፣ እንኳንም ፍቅር መጣ፣ ሰላም ሰፈነ ብለው ኢትዮጵያውያን ኤርትራውያን በደስታ ይቀበሉት እንጂ የኢትዮጵያና የኤርትራ እርቅና የሰላም ስምምነት ላማለኝ በሰማይ እንደሚባለው እንደሆነባቸው ኤርትራውያንና ኢትዮጵያውያን ዘግይተውም ቢሆን እየተረዱት መጥተዋል። ሰጥቶ በመቀበል መርህ ኢትዮጵያም ያላትን ሀብት ኤርትራም ያላትን ሀብት በጋራ ይጠቀማሉ። የኢትዮጵያና የኤርትራ የንግድ ትስስር በአዲስ መልክ ይጀምራል ተብሎ ቢጠበቅም ይሄው 5 ዓመት ሞላው። የኤርትራና ኢትዮጵያ የሰላም ስምምነት መሬት ላይ ሳይወርድ ቀረ። ጠቅላይ ሚኒስትር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ በጅዳና በአስመራ ወይም በአዲስ አበባ ምን አይነት ስምምነት ተፈራረሙ በሚለው ጉዳይ ማንም ምንም አያውቅም። ብቻ ተስማምተናል፣ ተግባብተናል የሚሉ ቃላቶችን ከሁለቱ መሪዎች እንሰማለን እንጂ የተስማሙበት በምን ጉዳይ እንደሆነ እስካሁን ድረስ የታወቀ ነገር የለም። ከኤርትራ ጋር እርቅ በመፈጸማቸው በግለሰብ ደረጃ ግን እንደ ጠቅላይ ሚኒስትር አብይ አህመድ ተጠቃሚ የሆነ መሪ የለም የሚሉ ግለሰቦችም አሉ። ጠቅላይ ሚኒስትር አብይ ከኤርትራ ጋር ስምምነት ፈጽም ያለው በማለታቸው ብቻ ወደ 3 የሚሆኑ ትልልቅ ሽልማቶችን አፍሰዋል። የመጀመሪያውና ትልቁ ሽልማት የኖቤል ሽልማት ብቻቸውን መውሰዳቸው ነው። የኖቤል ሽልማቱ ከኢሳያስ አፈወርቂ ጋር በጋራ ለመሰጠቱ ፍትሐዊነት ይጎሏል የሚሉ ሰዎችም ነበሩ። ጠቅላይ ሚኒስትር አብይ የኖቤል ሽልማታቸውን ከመውሰዳቸው በፊትም በጀርመንና በሳውዲ አረቢያ በዩጋንዳ ትልቅ የሚባል ሽልማትን መውሰድ ችለዋል። ጠቅላይ ሚኒስትር አብይ አህመድ ከተለያዩ ሀገራት ሽልማት የጎረፈላቸው ከኤርትራ ጋር እርቅ ፈጽም ያለው በማለታቸው ነው። ጠቅላይ ሚኒስትር አብይ ከኤርትራ ደጅ ብዙ አትርፈዋል የተባሉትም በዚህ ምክንያት ነው። እንደነ ሳውዲ አረቢያ ያሉ ሀገራት ደግሞ ሽልማት የሰጡት ለሁለቱም መሪዎች በጋራ ነው። ሌሎቹ ሀገራት ግን ለጠቅላይ ሚኒስትር አብይ ብቻ ሽልማት ሲሰጡ ተስተውሏል። የጫጉላ ሽርሽሩ ሲያበቃ ግን ነገሮች እየተቀያየሩ መጡ። ጦርነት ተቀሰቀሰ። ከኤርትራ ጋር ተኳርፎ የነበረው ህወሓት ኤርትራ እየወጋችኝ ነው በማለት ወደ አስመራ ሮኬት መተኮስ ጀመረ። በጦርነቱ ኤርትራ የአብይ አህመድ አጋዥ ናት የሚል ክስ ይቀርብባት ጀመረ። የኢትዮጵያ መንግስትም በጦርነቱ ኤርትራ አልተሳተፈችም የሚል መግለጫ በተደጋጋሚ ያወጣ ነበር።
በኋላ ላይ ደግሞ ቃሉን አጥፎ ኤርትራ በጦርነት ውስጥ ተሳትፋ እንደነበር ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ ተናገሩ። ጦርነቱ ሲጠናቀቅም በፕሪቶሪያው ስምምነት መሰረት የኤርትራ ኃይሎች ከኢትዮጵያ እንዲወጡ ከስምምነት ላይ ተደረሰ። ይህ ስምምነት ግን ተግባራዊ አልሆነም እያለ ህወሓት ወቀሳ ያቀርባል። የጠቅላይ ሚኒስትር አብይ አህመድ ደጋፊዎች በበኩላቸው ኤርትራ የአማራ ኃይሎችን እያገዘች ነው የሚል ወቀሳ ያቀርባሉ። የኤርትራ ዜጎች በኢትዮጵያ መንግስት እየታሰሩ ነው የሚለው ዜናም የብዙዎችን ትኩረት በመሳብ ጠቅላይ ሚኒስትር አብይና ኢሳያስ በመሃላቸው ነፋስ እንደገባ ማሳያ ነው የሚል አስተያየት እየመጣ ሄደ። ጠቅላይ ሚኒስትር አብይ ወደ አሜሪካና ምዕራባውያን ጠጋ ጠጋ ሲሉ፣ ኢሳያስ በበኩላቸው ከቻይናና ከሩሲያ ጋር ወዳጅነታቸውን ማጥበቅ ጀመሩ። ሁለቱ መሪዎች ከተለያዩ ኃይሎች ጋር መሰለፋቸው ደግሞ የኢትዮጵያና ኤርትራን ወዳጅነት ያሻክረዋል የሚሉ ሀሳቦችም እየተንሸራሸሩ ይገኛሉ። አሁን ደግሞ ህወሓት ከኤርትራ ጋር እየተነጋገርኩ ነው እያለ ነው። ኤርትራና ኢትዮጵያ ወዴት እየሄዱ ነው? የኤርትራና ኢትዮጵያ ጥልፍልፎሽ መቼ ነው የሚቋጨው? ህዝብ ለህዝብ መቼ ነው በንግድና በመሳሰሉት የሚገናኙት? የብዙዎች ጥያቄ ነው። ፖለቲከኞች ግን በየዘመኑ በየጊዜው አዳዲስ አሰላለፍ እየፈጠሩ ይገኛሉ። ሰላም ለመላው ዓለም ይሁን። ቸርን ሰንብት።